Hi, what's up? What's up? What's up? What's up? What's up? What's up? How you doing? How you doing? Yeah, እናንተ ሀገር ሰላምታ ነው። ይሄ እዚህ ነው። የኛን በእኛ እናቀርባለን። እንዴ እንዳላችሁ እንነጋገር እንዴት ይሻላል? ሀ? እንዴው እንዳላችሁ ይሻላል? All right. እንግዲህ መጀመሪያ ደመራ ባንድ ላስተዋውቃችሁና እኔ ወደምለው ወስዳችኋለሁ። May I have your attention, please? All right. Okay. ከዚህ ጀምራለሁ የደመራ ባንድ አልቶ ሳክስፎኒስት ቴዎድሮስ ምትኩ። በጸግሩና በቀለሙ ጃፓን መስሎ ደሙ ኢትዮጵያዊ ሌላው ኪቦርድ ተጫዋች አበጋዝ። ደመራ ባንድ ቴኖር ሳክስፎን ተጫዋች ጥላዬ ገብሬ። ከስዊድን ያስመጣ ነው ድራመር በቅጽሉ ታምራት ሎቲ። ቤዝ ጊታር ተጫዋች ከቶሮንቶ አለም ሰገድ። ኪቦርድ ተጫዋቻችን ቴዎድሮስ መኮንን። ሊድ ጊታር ተጫዋቻችን ፋሲል ዊብ። እሺ እንግዲህ እንደማመጣ እ አናግሩኛ እንግዲህ ጥላቻና ፍቅር ቀልድና ቁም ነገር ሀዘንና ደስታ ጤንነት በሽታ ብስጭት መግባባት መጋባት መፋታት መሸኘት መከበል ማግኔትና ማጣት እነዚህ በሙሉ የህይወት ተለዋጭ ገጽታዎች ናቸው። ማግኔት ማጣት በሽታ ጤንነት ንዴት ብስጭት ሀዘን ደስታ ጥል ፍቅር መጠጣት መስከር ሰላም ማጣት ፎይ ማለት አብራሉ ናቸው። እኛ ለናንተ የምንመኘው ደጋጉን ነውና ጭቅጭቅ ቀርቶ መግባባት ንትርክ ቀርቶ መስማማት ንዝንዝ ቀርቶ ጨዋታ ለከሳችሁት መወፈር ለወፈራችሁት መጠነኛ ለባለ ተዳራዎች ሰላም ለወንደላጤዎች ጮኛ ሳሎናችሁ መዝናኛ መኝታ ቤታችሁ መገናኛ እንዲሆንላችሁ መልካም ምኞታችን ይድረሳችሁ። በተረፈ እንግዲህ ስለ ሰላም ብዙ ተብሏል። ስለ ሰላም የተናገረው ብዙ ነው። ኦ አንትሙ ውሉደ አዳም ወሔዋን እድ ወአነስት አሩጎ ሕፃናት ወራዙት ወደናግል እቤራት ወጋለማውታ ሰላም ለኩልኩሙ ወይ ኩልኩሙ ዘመነ ፍሳው ሐሴት ይላል ገዙ። እንግዲህ ሰላም የሚጀምረው ከቤት ወደ ጎረቤት ከጎረቤት ወደ ሰፈር ከሰፈር ወደ መንደር ከመንደር ወደ ሀገር ከሀገር ወደ አህጉር ወደ ዓለም እያለ ያደገ የሚሄድ ነው። ለግሌው ሰላም ማጣት ምክንያት የሚሆኑት ወሬ፣ ቅናት፣ አሉባልታ፣ ተንኮል የህይወት መሰናክል አደንዛዥ ተክል ናቸው። ለምን ቢሉ ወሬ በጆሮ የሚገባ ብትን በርበሬ፣ ቅናት ውሃ ማያጠፋው እሳት፣ አሉባልታ በትንፋሽ የሚተላለፍ በሽታ፣ ተንኮል በኑሮ ላይ የሚረጭ አልኮል ነው። ስለዚህ ከሰው ጋር ለመኖር መምከር፣ አንዳንዴ መጠርጠር፣ ሰውን እንደ ጸባይ መሞከር፣ ከሰው ጋር ለመኖር ኮስተር እንዳያስቸግር፣ አጠር እንዳይሰነጥር፣ ቀጠን እንዲመጣጠን፣ ቀነስ እንዳያስነጥስ፣ ለስለስ እንዲመላለስ፣ ጠለፍ ከልክ እንዳል፣ ጠበቅ እንዳይላቀቅ፣ ለቀቅ እንዳይጨነቅ፣ ወጋ እንዳይጠጋ፣ ፈገግ እንዳይጦልግ ያስፈልጋል። እኔም እንግዲህ የትርኢቱን ስርዓት የማስከብር የመድረክ ወታደር፣ እናንተን ከባለሙያዎች ለማነጋገር ኦፕሬተር፣ በጎደለ ቦታ ለመሞከር ጆከር፣ የአድናቆትን ሂሳብ ለመቆጣጠር ካሸር ሆኜ የማገለግላችሁ ስሜ ለዋስትና የሚበቃ ተግባሬ የመድረክ ጠበቃ፣ የትምህርት ደረጃዬ ኤምኤ ማለትም ማስተር አናውንሰር፣ ሰላምታን የማስቀድም ሰላምታ ሲባልም ሰውን አከብራለሁ፣ ላዝናና ጥራለሁ፣ ምን ጊዜም እደክማለሁ፣ ታማኝ ይባላለሁ። እኔና እናንተ እንግዲህ ተግባብተናል ማለት ነው።
በተረፈ እንግዲህ ከምናቀርብላችሁ ጨዋታ መካከል ሰመም እንደ ፊያት ቀልጠፍ በቶዮታ ኮስተር እንደ ስፕራይት ለስለስ እንደ ፋንታ ልጥጥ እንደ ስፕሪንግ ጥፍ እንደ ኩታ ላጥላጥ በሹካ እንደ ትኩስ ፓስታ ጎንጨት በብርጭቆ እንደ ድራፍት ሜታ የተለያየ ጨዋታ ስልት አለን። የእኛን እንግዲህ ደጋግመን በተለያየ ሰዓት እናቀርብላችኋለን። አሁን ግን የእናንተ ምርጫና ጥያቄ ከሆነ ቡና እንጫወትላችኋለን። ታዲያ መቀበል ከእናንተ ነው፣ መጫወት ከኔ ይሆናል ማለት ነው። ቡና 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 አይ ቡና ቡና የኔ ትዳር መያዝ አልታወቀም ልኮ የኔ አባውራነት አልታወቀም ልኮ እኔ ወጣ እንዳልኩኝ ይገባል ምትኩ ቡና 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 አራቶ ምትኩ በጣም ማትጉዳኝ አራቶ ምትኩ በጣም ማትጉዳኝ ሚስቴን ከተጋራህ ሂሳቡን ምርዳኝ ቡና ቡና አይ ቡና አይ ቡና አይ ቡና አራቶ ምትኩ እንዴት ቢደላው ነው አልጋው የኔ ነው አንሶላው የኔ ነው እኔ ስራ ሲሄድ የሚያድረው እሱ ነው የቤት ኪራዩ ግን ሂሳቡ ለኔ ነው ቡና አይ ቡና ሄይ አይ ቡና አይ ቡና አይ ቡና አይ ቡና በዚህ በሰው መሃል ከማስቸግርሽ በዚህ በመሰው መሃል ከማስጨንቅሽ ልክ እንደ ፋስት ፉድ ትጎል አድርግሽ ቡና አይ ቡና አይ ቡና አይ ቡና ሚስት ሌላ ስትወድ ስሜት ሲነካ በስጨጨታ ትበል ሴትም በሴት ተካ ዘፍሪ ካንትሪ ዚስ ኢዝ አሜሪካ ቡና አይ ቡና አይ ቡና አይ ቡና አይ ቡና አይ ቡና አ ቡና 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 ባሏ ውጭ ሊሄድ እቃው ሲሰናዳ ባሏ ውጭ ሊሄድ እቃው ሲሰናዳ እኔ ጓዳ ሆኜ በሳቅ ልፈነዳ ቡና አይ ቡና ሄይ አይ ቡና አይ ቡና ባልሽ አይወደኝም እኔ ወደዋለሁ ባልሽ አይወደኝም እኔ ወደዋለሁ እሱ ባያመጣሽ የታገኝሻለሁ ቡና አይ ቡና አይ ቡና አይ ቡና አ ቡና አ ቡና ቡና አይ ቡና የአሜሪካ ሴቶች ፍቅር የት ያውቃሉ የአሜሪካ ሴቶች ፍቅር የት ያውቃሉ ከረኩ በኋላ ሬፕ ነው ይላሉ ቡና አይ ቡና አይ ቡና አይ ቡና አይ ቡና አይ ቡና አይ አይ ቡና አይ ቡና አ ቡና አ ቡና አ ቡና የአሜሪካን ፉትቦል አይችለውም ጎኔ የአሜሪካን ፉትቦል አይችለውም ጎኔ ካንቺ ጋር ካደርኩኝ ታሽዳውን ነው ለኔ ቡና አይ ቡና አይ ቡና ሄይ አ ቡና አይ ቡና በደም ወቂኝ በደም ተረጅኝ በደም ወቂኝ በደም ተረጅኝ ባልጋ ላይ ጦርነት ሹዋርስ ኮብነኝ ቡና ቡና አይ ቡና አይ ቡና አ ቡና አመኛት ብቀመጥ ቁጭ አድርጋኝ ሄደች በገዛ ጥፋቴ እሷን ያሰብኩኝ እንደ ሎስ አንጀለስ ተቃጠለ አንጀቴ ቡና አይ ቡና አይ ቡና አ ቡና አይ ቡና አይ ቡና አይ ቡና አ
አይ ቡና